አሁን የውልቀይት ትኩሳት ከአማራው ክልሎቱ ወደ መቀሌ ዞሯል። የሰሞኑ የመቀሌው ተቃውሞ ሁሉንም ነገር ፍንትው አድርጎ ኮራት በፊት የፕሪቶሪያውን ስምምነት የተፈራረሙት ነጌታቸው ረዳ ከስምምነቱ በኋላ ምዕራብ ትግራይ የሚሉት ወልቀይት ጠገዴ ሰቲት ሁመራ ወደ ትግራይ ይመለሳል ቢሉም የባለመሆኑ በራሱ በዋታ አመራሮች መካከል እንደዚሁም በዝቡና በዋታ አመራሮች መካከል ከባድ የሆነ ውጥረትን ፈጥሯል። በዚሁ ጉዳይ ከሳምንታት በፊት ጫና ውስጥ የነበሩትና በዶክተር ይልቃል የሚመሩት የባህር ዳሮቹ ባለስልጣናት ተገላገልን ብለው በስንብት ፖለቲካ ወደ ግል ኑሯቸው ተመልሰዋል። አሁን ወልቀይት የሳት ኳስ ሆኖ ብቅ ያለው መቀሌ ላይ ነው። ይህንኑ ጉዳይ እንደ ጊዜያዊ መንግስቱ አስተዳደር ድክመት አድርጎ የሚያነሱት አኩራፊ የውሃት አንጃዎች የጌታቸው ረዳን አመራር በፖለቲካው የቃላት ጨዋታ ከመጎንተል አልፈው ወደ ሴራ ፖለቲካው እየገቡ ይመስላል። ወልቀይትን አስመልስልን ተብሎት ቦታ እየተደረገበት ያለው የፌዴራሉ መንግስት አሁን በአማራ ክልል በርካታ ቦታዎች አፍላው ውጊያ ላይ ያለ በመሆኑ ተጨማሪ ልቀቃት ትልቀቁ ውጊያን ወልቀይት ላይ ማካሄድ የፈለገ መስሉ አይታይም። በመሀል የጌታቸው ረዳ አስተዳደር የፖለቲካ አጣብቂኝ ውስጥ ገብቷል። አሁን ዘግየት ብሎ እየወጡ ያሉ መረጃዎች እያመለክቱት ያሉት በፕሪቶሪያው የመንግስትና ህወሓት ድርድር ወቅት ድርድሩ ለቀናት እንዲቆይና እንዲዘገይ ካደረጉት ጭብጦች መካከል አንደኛውና ወሳኙ አከራካሪ ግዛቶች ናቸው የተባሉት የወልቀይትና ራያ ጉዳዮች ናቸው። የህወሓት አመራሮች ወደ ፕሪቶሪያ ሲያመሩ በሁለቱ ግዛቶች ጉዳይ የጸና አቋምን ይዘው ነበር ወደ ፕሪቶሪያው ድርድር የተጓዙትም። ከሰሞኑ በጌታቸው ረዳ በኩል የተሰጠው ጋዜጣዊ መግለጫ መረጃም የሚያሳየው ይህንን ነው። ወልቃይትና ራያ በዚህ ስምምነት ውስጥ መጠቃለል የለበትም የሚል አቋም በጊዜው በነበሩት የመንግስት ተደራዳሪ አመራሮች በኩል ተነስቶ የነበረ መሆኑ ነው አሁን ቆየት ብሎ እየወጡ ያሉ መረጃዎች እያመለከቱ ያሉትም። ነገር ግን በጊዜው በዋት አመራሮች በኩል የለምን ሲደረግ የስምምነቱ ጭብጥ ከሁለቱ ግዛቶች ውጪ ከሆነ በምንም ሁኔታ ይህንን ሰነድ ስምምነት ብለን ፊርማችንን አናኑርም በማለት የጸና አቋምን ይዘው ክርክሩ በተራዘመ መልኩ ከቀጠለ በኋላ በመጨረሻም በግዛቶቹ ላይ መግባባት ላይ ተደርሶ ተደራዳሪዎች ፊርማቸውን ያኖሩ መሆኑ ነው የታወቀው። ነገሮች ጉዳዩ ከተፈጸመ ከወራት በኋላም ቀስ በቀስ ግልጽ እየሆኑ ነው። ጉዳዩ ጎራ ለይቶ ብዙ ካከራከረ በኋላ አከራካሪ ግዛቶች ወይንም ኮንቴስትድ ኤሪያስ በሕገ መንግስቱ መሰረት ይፈታሉ የሚለው አንቀጽ በስምምነት ውስጥ በጥንቃቄ እንዲገባ የተደረገ መሆኑ ነው የታወቀው። ጥያቄው በሕገ መንግስቱ መሰረት መፍትሄ ያገኛሉ ሲባል ምን ማለት ነው የሚለው ጉዳይ ነው። በወቅቱ በዚሁ ዙሪያ የአማራ ኃይሎች ነገሩን በጥርጣሬ እያዩ የለም ጎበዝ ተሸውደናል ሲሉ፣ ሌሎች ደግሞ ግድ የለም ሕገ መንግስቱን መሰረት አድርገንም ቢሆን ብንከራከር ሐቁ ወደኛ እንጂ ወደ የትም ሊሄድ አይችልም ሲሉም ቆይተዋል። በዚህ ስምምነት ውስጥ አከራካሪ ግዛቶች በሕገ መንግስቱ መሰረት መፍትሄ እንዲያገኙ ይደረጋል ሲባል የስምምነቱ መንፈስ ምን እንደሆነ ቃል በቃል ተንትነው ለሕዝቡ ማስረዳት እየገባቸው የነበሩት የወቅቱ ተደራዳሪዎች ቢሆኑም ነገር ግን በጊዜው የተባለ ነገር አልነበረም። እናም በትግራይ የሚሆን በአማራው በኩል በሕገ መንግስቱ መሰረት ሲባል እንዲና እንዲያ ማለት ነው በማለት ሎራት ሲነጋገሩበትም ቆይተዋል። በእርግጥ በዚህ ዙሪያ የፌዴራሉ መንግስት ምን እያሰበ ነው የሚለውም ጉዳይ ሌላኛው ግራ አጋቢ ጥያቄ ሆኖ ነበር የቀጠለው። ነገር ግን በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬድዋን በኩል በጊዜው በአንድ መድረክ ላይ የተሰጠው ፍንጭ በእርግጥ ስምምነቱ ከወልቀይትና ራያ አንጻር ነገሮች ወደ ትግራይ ዘንበል እያሉ እንደሚሄዱ ግልጽ ማሳያም ነበርም። ያን ጊዜ ነበር በርካቶች እንዴት በማለት ጆሮአቸውን ኮርኮር አድርገው ማድመጥ የጀመሩትም። ጠቅላይ ሚኒስትር አብይ አህመድም በአንድ መድረክ ላይ እኛ ወደ ፕሪቶሪያ ይሄድ ነው ወልቃይትና ራያ ወደዚህና ወደዚያ ይካለላሉ ለማለት አይደለም፣ ዋናው የፕሪቶሪያው ነጥብ ኢትዮጵያ ሰላም እንድትሆን ማድረግ ነው። የወልቃይትና ራያን ጉዳይ እዚሁ በአገር ውስጥ ተነጋግረን የምንፈታው ጉዳይ ነው። የወሰን ይገባኛል ጥያቄ ብዙ ቦታ አለ። ለምሳሌ ሰሜን ሸዋ ላይ አማራና ኦሮሚያ እንደዚህ ተመሳሳይ የሚወዛገቡበት ጉዳይ አላቸው። እናም ይህንን ሁሉ ወደ ፕሪቶሪያው እንውሰደው እንዲህ ሲሉ ነበር የጠየቁትም። በርካቶችም በጊዜው ጥሩ በአገር ውስጥ ይፈታ ይባል ግን ደግሞ እንዴት የሚለውን ጥያቄ ደጋግሞ ሲጠይቁ ተስተውለዋል። አሁንም መልሶና መላልሶ የፕሪቶሪያው ስምምነት የሚለው አወዛጋቢ ቦታዎች በሕገ መንግስቱ መሰረት ይፈታሉ ነው የሚለውም። ነገር ግን ጠቅላይ ሚኒስትሩን ጨምሮ ከዚያ በኋላ የፌዴራል መንግስትና የህወሓት ከፍተኛ አመራሮች እየደጋገሙ መወያየት፣ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ አመር ከዋሽንግተን አዲስ አበባ ከዚያም ወደ መቀሌ እየደጋገሙ መመላለሳቸው በአማራው በኩል የበለጠ ጥርጣሬን እያሳደረ ሄዷል። ከዚህ ባለፈ መቀሌ ላይ ያሉት የህወሓት አመራሮች በፕሪቶሪያው ስምምነት መሰረት
ግዛቱ ቻችን ይመለሱ በማለት እየረጋገሙ መጠየቃቸው የቀደመውን ጥርጣሬ ያጎላው ሄደም። ዩዋታ አመራሮች በተስማማኑ መሰረት ይያሉ የግዛቶቹን መመለስ ሲናገሩና ሲወተውቱ በፌደራሉ መንግስት ትክክል ነው ትክክል አይደለም የሚል ምላሽ ሳይሰጥበት በዝምታ መታለፉ ደግሞ የለም ከፌደራል መንግስቱ በኩል የተደበቀ አንድ የሆነ ነገር ማለ የሚለው የጥርጣሬ ጥያቄ ባመራው በኩል እየጎላ እንዲሄድ አደረገው። ፌደራሉ መንግስት ከዚህ ስምምነት በኋላ አዝማሚያውን ሲያዩ ከበድ ስላለው እናንተ እርስ በርሳችሁ ብትነጋገሩ ይሻላል በማለት በትግራይና በአማራ አመራሮች ላይ ተወያዩ ጫናን ሲያሳድር የቆየ መሆኑን በቅርቡ ይወጡ ያሉ መረጃዎች ያመለከቱ ነው። በአማራ ክልላውን የተፈጠረው ችግር ከመከሰቱ በፊትም የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ወደ ባህር ዳር አምርቶ እንደነበር የሚታወስ ነው። ከዚያ ቀደም ብሎ ከሌሎች የክልል ርዕሰ መስተዳድሮች ጋር በመሆንም የቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ወደ መቀሌ አምርቶም ነበር። በጊዜው በመቀሌውም ሆነ በባህር ዳሩ መድረክ አንገብጋቢ ጉዳይ ሆኖ የተነሳው የወልቃይትና ራያ ጉዳይ ነበር። የመቀሌው ጉዞ ወቅት ከወልቃይት ጠለምትና ራያ አካባቢዎች የተፈናቀሉ የትግራይ ተወላጆችን ወደ መቀሌ ያመሩት የክልልና የፌደራል ከፍተኛ ባለስልጣናት እንዲጎበኙዋቸው ተደርጓል። እናም በጊዜው በዋት ከፍተኛ አመራሮች በኩል ሲደረግ የነበረው ገለጻ እነዚህ ተፈናቂዎች ወደ ቀያቸው ይመለሱ የሚል ነበር። ከዚያም በቀናት ልዩነት የጌታቸው ረዳ ልዑካን ቡድን ጉዞ ወደ ባህር ዳር አደረገ። እንደተባለውም የጉዞ አጀንዳ ሌላ ምንም ሳይሆን የወልቃይት ጠለምትና ራያ ጉዳይ ሆነ። በጊዜው ቅርቃር ውስጥ የገባው የቀድሞ ዶክተር ይልቃል አስተዳደር የተወሰኑ ሰዎችን አሰባስቦ በዚያው በባህር ዳር ከነጌታቸው ጋር ውይይት ጀመረ። ሆኖም የውይይቱ አካሄድ ነጌታቸው ረዳ በሚፈልጉት መልኩ መሄድ ተሳነው። የወልቃይት ጠለምት ራያ ጉዳይ በመድረኩ ላይ እሳት ሆኖ ተቀጣጠለ። ነጌታቸውም በወቅቱ በፌደራሉ መንግስት በተደረገባቸው የተነጋገሩ ጫና በባህር ዳር ላይ ባዩት የሚጋረፍ ፊት ተስፋ ቆርጠው ወደ መቀሌ ተመለሱ። ከዚህ በኋላም በእነዚህ ግዛቶች ወደ ትግራይ መመለስ ዙሪያ ፈጽሞ ከአማራ ሊቃንና ፖለቲከኞች ጋር መነጋገር አይቻልም። በመሆኑም ቀጣይ የቃል ጉዳይ ሳይሆን የተግባር ምላሽን የምንፈልገው ከፌደራሉ መንግስት ብቻ ነው የሚል ቁርጥ ያለ አቋም በነጌታቸው በኩል ተያዘ። እናም እዚያ ጋር ከአማሮች ጋር ተነጋገሩ የሚለው ምዕራፍ ባጭሩ ተገጨ። በዚህ መሃል የፋኑ እንቅስቃሴ ጠንከር ማለት፣ የፌደራሉ መንግስት የጸጥታ ኃይሎች ወደ ክልሉ ማስገባት፣ በአማራ ክልል የጸጥታው ሁኔታ ከመደፍረስ አልፎ የገዢው ፓርቲ የፓርቲና መንግስታዊ መዋቅሮች መፍረስ ደግሞ ሌላኛው ፈተና ነበርም። የዋታ አመራሮችም በተለይ ከባህር ዳሩ ጉዞ በኋላ ሙሉ ለሙሉ ተስፋ በመቁረጥ እኛ ጉዳያችንን ጨርሰናል፣ አሁን የምንፈልገው የአማራ ኃይሎችን ከነዚሁ አካባቢዎች አጽድታችሁና የዘረጉትንም መዋቅር አፍራርሳችሁ ለእኛ እንድታስረክቡን ብቻ ነው የምንፈልገው በሚሉ አቋም ጉዳያቸውን የጨረሱ መሆኑን አስታወቁም። የፌደራሉ መንግስት ከአማራ አመራሮችና ኃይሎች ጋር ጉዳዩን በአፋጣኝ አጠናቆ ግዛቶቹን እንዲያስረክባቸውም የዲፕሎማሲ ጫናውን ለአሜሪካ ተውትም። የአሜሪካ መንግስት የአፍሪካውን ቀንድ ልዩ መልእክተኛና የአገሪቱ የውጭ ጉዳይ ሚኒስትር ቀሪ ፕሪቶሪያ ስምምነቶችን በመተግበር ምዕራፉን ዝጉት የሚለውን ጫናቸውን እያጠናከሩ ሄዱም። በዚህ ሂደት ውስጥ ህወሓት በእኔ በኩል አብቅተዋል፣ ተግባራዊ ምላሽን የምጠብቀው ከፌደራሉ መንግስትና ከፌደራሉ መንግስት ብቻ ነው ማለቱን ተከትሎ በመጨረሻ የመከላከያ ሚኒስትሩ ዶክተር አብርሃም በላይ የፌደራሉ መንግስት አቋም እንደሆነ የታመነውን መግለጫ በፌስቡክ የማህበራዊ ትስስር ገጻቸው ላይ ለቀቁም። ጉዳዩ እጅግ አንገብጋቢ ከመሆኑ አንጻር እንደዚህ አይነቱ ሀገራዊ ጉዳይ እንዴት በአንድ ሚኒስትር የፌስቡክ ገጽ ላይ ይለቀቃል የሚለውን ጉዳይ በጊዜውም ብዙ አነጋግሯል። ጠቅለል ባለመልኩ በእነዚህ አከራካሪ በተባሉት ቦታዎች ያሉት የአማራ ክልል መዋቅሮች እንደሚፈርሱ፣ ወደ አካባቢው የትግራይ ተፈናቂዎች እንደሚመለሱ፣ የትግራይ አስተዳደር ቦታውን በመረከብ እንደ ቀድሞ ጊዜ እንደሚያስተዳድራቸው፣ ከዚህ ውጭ ያሉ የሚባሉ ጥያቄዎች ካሉም በህገ መንግስቱ መሰረት በህዝበ ውሳኔ እንደሚፈቱ ነበር በጊዜው ሚኒስትሩ በዚሁ የፌስቡክ ማህበራዊ ትስስር ገጻቸው ላይ ያሰፈሩትም። በወቅቱ ከሚኒስትሩ ከዶክተር አብርሃም ውጪ በዚህ ጉዳይ አንዳች ትንፍሽ ያለ የፌደራልም ሆነ የክልል አመራር አልነበረም። ቀደም ብሎ በራያና በጠለምት በኩል የነበሩትን መንግስታዊ መዋቅሮች የማፍረስ ስራ ሲሰራም ነበረም። የመከላከያ ሰራዊት አመራሮች ኃላፊነቱን ተረክበው ሲሰሩም ነበረም። በወልቃይት ግን ነገሩ ከበድ ያለ ሆኖ መታየቱ መዋቅርና ፍርስ የሚለው እንቅስቃሴ በፌደራሉ መንግስት በኩል አልተሞከረም። ለዚሁ የዶክተር አብርሃም መዋቅር አፍርሱ ግዛቶቹንም ለባለቤቱ መልሱ የሚለው ጥያቄ ከወልቃይት አመራሮች በኩል የተሰጠው ምላሽ ግልጽና ጠንከር ያለ ነበረም። አጭሩ መልስ የሚፈርስ መዋቅርም የሚለወጥ ነገርም የለም የሚል ነበረም። ነገሮቹ በዚህ መልኩ እየተንከባለሉ በሂደት ላይ ሳሉ የፋኖ ኃይሎች የትጥቅ እንቅስቃሴ በአማራ ክልል እየበረታ መሄዱ የፌደራሉ መንግስት ግዛት ልመልስ ላስመልስ ከሚለው ፖለቲካ ወጥቶ
ملو بملو بكلي لاك فوقيا اندي تمدا درقم غزاتو چوني اسمل سالي تبالو يفيرالو منغست فاتاب مايست ليلو گيوس متمدو كوده تگراي غزاتو چون اسمل سلل لميلو طياقي بيدر اندي قوي ادرقم بمالي نگيتاچو استدادر بكباد حزباوي چانانا استدادرون مافرس بميفلقوا كلاس چانا وست انديودك ادرقم بزي ملكو يولقيت گوداي مكلين يامسنوم አበቃን ስነይ ግዚን ተመኘን ወደ ቤተሰቦቻችን ለዛሬ ያዝንላችሁ ንርሳ ጉዳዮች እዚ ላይ ቋጭን ላይክ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።